ሰላም ሰላም ወዳጆች፣ እንዴት ናችሁ? በያላችሁበት ሰላም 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 እላችኋለሁኝ። አቤቱ ኪቻው አበበ ቶላ ከሀቅና ሳቅ ሚዲያ ቻናላችን እነሆ በድጋሚ ተገናኝተናል በሌላ ቪዲዮ። በዚህኛው ቪዲዮ እንግዲህ በአፋር ውስጥ ያለውን ነገር እንዲያስረዳን፣ በተለይ ልክ በአሁኑ ሰዓት አፋር ላይ ያለው ነገር ምን ይመስላል የሚለውን እንዲያስረዳን ወንድማችን አክቲቪስት ገአስን ጠይቀነዋልና ገአስ ከዚህ ጋር በተያያዘ ያለውን ነገር ይነግረናል። ወደዛ ነው የምንሄደው። ሙሉ ቃለ መጠይቁን ወደ እናንተ ለማቅረብ ነው ወደዚህ የመጣሁት። በሀቅና ሳቅ ዳጉ በዳጉ ሀቅና ሳቅ ዝግጅታችን ላይ ገአስን አስገብተ ነው አንዳንድ ነገሮችን እንደነገረን የተከታተላችሁት ነው። ከዛ ቀጥሎስ ምን ሆነ ምን ተባለ የሚለውን ሙሉን ቃለ መጠይቅ እንደሚከተለው አብረን እንሰማለን ወዳጆች። እሺ እንግዲህ ወንድሜ ገአስ፣ በመጀመሪያ በጣም ነው የማመሰግነው ገአስ፣ ስላገኘውም ደስ ብሎኛል። የት ነው በአሁኑ ሰዓት ያለኸው? እዛው አፋር ክልል ውስጥ ነው ያለኸው ወይስ ውጭ ሀገር ነው ያለኸው? እስቲ እሱን ንገረኝ እና እንጀምር ገአስ። በጣም አመሰግናለሁ ወንድሜ አቤ። እንግዲህ ያለሁት ሰመራ ላይ ነው በዚህ ሰዓት ያለሁት። በትናንትናው ዕለት በተለይ ወደ አፍዴር አካባቢ ሄጄ ነው የዋልኩት። አሁንም እዛው አፋር ውስጥ ነው ያለሁት። በጣም ጥሩ። እንግዲህ ከአፋር ጋር በተያያዘ እየሰማን ያለነው ነገር አለ። የተለያዩ ጥሪዎችም እየተደረጉ ነበረ ባለፈው ሰሞን ጦርነቱን ህወሓት እንግዲህ ዳግም ወረራ በአፋር ላይ እያደረገች እንደሆነ፣ መፈናቀሉም እየበረታ እንደሆነ እየተሰማ ነው እና አሁን ያለበት ሁኔታ ምን ይመስላል በአፋር? እንግዲህ ያለው ሁኔታ ከጊዜ ወደ ጊዜ እየተባባሰ ያለበት ሁኔታ ነው ያለው። ህወሓት እንግዲህ ላለፉት አንድ ወር ከ15 ቀን ወደ 2 ወር የሚጠጋ ጊዜ ዞን 2 ተብሎ በሚጠራው ወይም ደግሞ ኪልበቱረሱ ተብሎ በሚጠራው አካባቢ ነው 5 ወረዳዎችን በቲፒኤልኤፍ ጁንታ ቁጥጥር ስር ነው ያሉት። አፋሮች እንግዲህ የየዕለቱ ጦርነት እየተደረገ እነዚህን አካባቢዎች ላለማስነካት ብዙ መስዋዕትነት ከፍለዋል። አሁንም መስዋዕትነት እየከፈሉ ነው ያለው። ጦርነቱን ወደፊት ገፍተው ዳሎል፣ እንደዛውም ደግሞ ከዛ አልፎ መጥቶ አፍዴራ፣ አፍዴራን ካለፈ በኋላ ደግሞ ሰርዶ የሚባለውን ከጅቡቲ አዲስ አበባ የሚያመጣውን መንገድ ለመቆጣጠር ነው ፍላጎታቸው። ግን አፋሮች በየጊዜው ጦርነቱን እያደረጉ እስካሁን ድረስ ለ2 ወር ያክል ድረስ ገተውት ነው ያሉት። ይህንን እነሱ ያሰቡት አልተሳካላቸውም። ምክንያቱም እነሱ ሰርዶን በመቆጣጠር ሚሌ ላይ ያጡትን የጅቡቲ አዲስ አበባን ለመዝጋት ያደረጉትን ህልማቸውን በሰርዶ ለማሳካት ነበር። እስካሁን ድረስ ግን በራህሌ ላይ ነው የደረሱት። 5ኛ ወረዳ በራህሌ የሚባል ቦታ ነው። ያንንም በተለያዩ ከባድ መሳሪያዎች እየተጠቀመባቸው ነው ወደኋላ ያፈገፈጉት እንጂ በተለይ የእግረኛ ጦር እኛ ምንም የሚያሰጋን ነገር የለም። በተለይ ብዛታቸው ከዛ ጋር የሚመጣጠን አይደለም። ግን ያንን ጦርነት እናቅበታለን፣ ችግር የለብንም ነው። ነገር ግን የከባድ መሳሪያውን በተለይ ደግሞ ይሄ ጀነራል መድፍ የሚባል ዙ 23 ቢኤም የሚባል እነዚህ ከባድ መሳሪያዎችን የያዙትን ምሽጎች በተለይ የአካባቢዎች ተራራማ ናቸው። ምክንያቱም ለትግራይ የሚያዋስኑ አካባቢዎች ናቸው። በቅርብ ርቀት ነው ከትግራይ እንትን የሚሉት። ኢቨን እዛ መሳሪያውን ሲያስቀምጡ አጽቢ ላይ ሆኖ ኮንባን የመደብደብ 40-50 ኪሎ ሜትር የሚጓዝ ነው ጀነራል መድፍ። እና እንደዛ አይነት ስራዎችን እየሰሩ ሰዎችን እንዲያፈገፍጉ በተለይ ከተማዎችን በጣም ስለሚደበድቡ ሴቶች፣ ህጻናቶች፣ እነዚህ ሰዎች የማስወጣት ሚሽን ነው እየወሰዱ ያሉት። አሁን ግን ሙሉ በሙሉ ከዛ አስወጥተው አፍዴራ እና 60 የሚባል አካባቢ ላይ የሪፊጂ መጠለያዎች የዛ የተፈናቀሉ ሰዎች መጠለያ ተደርጎላቸው እዛ ቦታ ላይ እንዲሆኑ ነው የተደረገው። ወንዶች ሁሉ ወደ ግንባር በመዝመት እስካሁን ድረስ የመከላከል ስራ እየሰሩ ነው። የሚገርም ነው ገአስ። እንግዲህ በተለይ ባለፈውም እኛም አብረን ነበርን በአፋር በኩል የደረሰውን ጉዳት እየዞርን ስንመለከት ነበረ እና ከአንተም ጋር በወቅቱ አብረን ነበርን። በተለይ ይሄ ጀነራል መድፍ የሚባሉና ሌሎችም ከባድ መሳሪያዎቻቸው ያደረሱትን ጉዳትም ለማየት ሞክረን ነበረ እና አሁንም እንግዲህ በተመሳሳይ ከርቀት ይህን ነገር እያደረጉ ነው እና በዚህ ረገድ ታዲያ ይህንን ለመከላከል የኢትዮጵያ መከላከያ ሰራዊት አየር ኃይሉ ያደረገው አስተዋጽኦ የለም ወይ? እንግዲህ ጥሪ ሲደረግ ነበረ መከላከያ ሰራዊት በዚህ ጉዳይ ላይ ኢንቮልቭ ማድረግ ብቻም ሳይሆን እንግዲህ ዋና ድንበር የመጠበቅም ኃላፊነት ያለበት እንደመሆኑ መጠን
ጥሪ ሲደረግ ነበርና የአየር ኃይሉ ሚና እንዴት ነው? እሱ ወይም ደግሞ መከላከያ ሰራዊታችንስ ምንድነው እየሰጠ ያለው ምላሽ? አጠቃላይ ከኢትዮጵያ መንግስት የተገኘው ምላሽ ምን ይመስላል? በጣም የሚያሳዝነው ነገር የአፋር ህዝብ በቂ የሆነ ምላሽ አላገኘም። የአየር ኃይሉ በድሮን የተወሰኑ ጥቃቶችን ፈጽሟል፣ ግን በአካባቢው ላይ ጉም አለ፣ ዳመና አለ በሚል ምክንያት ሙሉ በሙሉ ያን አካባቢ ለመርዳት የሚደረገውን ጥረት እስካሁን ድረስ ሙሉ በሙሉ የተሳካ አይደለም። አልፎ አልፎ ግን የድሮን ጥቃቶች ይፈጸማሉ። ያ የድሮን ጥቃቶች ግን በተለይ ይዞት የመጣውን ኃይል ሊገዳደርለት የሚችል ምላሽ አይደለም። መከላከያው እንግዲህ በአንድ በኩል በዚህ በኩል ይገባል ተብሎ በሚጠበቅበት ሰዓት አልገባም። የአፍሪካ ዩኒየን ስብሰባ ሊሆን ይችላል እያሉ ህዝብን በዛ አይነት ሲዘናጋ ነው የነበረው። ከዛም በኋላ ግን ይኸውና ወደ ሳምንት ሁለተኛ ሳምንቱ እየተጠጋ ነው። እስካሁን ድረስ የመከላከያ ሰራዊቱ በአካባቢው ገብቶ ምንም ነገር አልጀመረም። ስትሰማ ግን ያው ጥናት እያደረግን ነው፣ የተወሰነ ደግሞ ኃይል አቅርበዋል፣ ግን ጦርነቱ ያለበት ቦታ አይደለም። ቢያንስ ከ200-250 ኪሎ ሜትር ወደዚህ ቦታ ላይ የተወሰነ ኃይል አስፍረዋል። እኔም ባይኔ ያየሁታል፣ ግን ምንም ዋጋ የለውም። ያ የሚደረገውን ጦርነት የሚደግፍ ነገር አይደለም። እነሱ አላቅም የወታደራዊ ሂደቶችን ጥናት እያደረግን ነው፣ ጠብቁን፣ እንደዚህ አይነት ነገር አለ። በሌላ በኩል ደግሞ ስታየው መንግስት ልክ የጅብ የአፋርና የትግራይ ጦርነት ብቻ እንደሆነ እንጂ ፌዴራል እጁ እንደሌለበት በአንዳንድ እንትኖች ላይ ሲናገሩ እንሰማለን። እኛ ደግሞ ትልቁ ጥያቄያችን እንግዲህ አፋር ኢትዮጵያ ካልሆነ ያ በግልጽ ይነገረን ነው። ምክንያቱም የኢትዮጵያን እንዳልከው ድንበር የማስከበር ህዝብን ሲቪል የሆነውን ህዝብ የመከላከል ኃላፊነት የፌዴራል መንግስቱ ኃላፊነት ነው ብለን ነው የምናስቀምጠው። ያንን መከላከል የማይችል ትናንትና የአፋር ህዝብ ለሚሌ ሲሞት በነበረው እና ለእነሱ ስልጣንና የእነሱን ጉሮሮ ሊይዝ የሚችል ቦታ ብቻ ነው ኢትዮጵያ የሚል ጥያቄ ሁሉ ነው እኔ እያነሳው ያለሁት። በጣም በሚያሳዝን ሁኔታ እስካሁን ድረስ በመከላከያ በኩል እየተደረገ ያለ ነገር ምንም አይነት ተጨባጭ ነገር የለም። አልፎ አልፎ ግን የድሮን ጥቃት የመፈጸም ነገር እንዳለ ነው የማየው። የሚገርም ነው እንግዲህ እንዳልከው በእግረኛ በኩል በተለይ ከባድ መሳሪያዎቻቸውን እና ይሄ ተወንጫፊውን እነ ጀነራል መድፍ የመሳሰሉትን ከባድ መሳሪያዎች ለመቋቋም አፋር እንደ ክልል በጣም እንደሚከብድ የታወቀ ነው። ለእሱ በጣም የመከላከያው ስራ በጣም ወሳኝ ነው እና በድጋሚ እኛም ጥሪያችንን ማቅረብ እንፈልጋለን። መከላከያ ለአፋር ህዝብ የአፋር ህዝብን ለአፋር ህዝብም አይደለም የአጠቃላይ ለኢትዮጵያ ነው እኛ ብለን የምንለው። ምክንያቱም ዳሩ ሲነካ መሀሉ ዳር ይሆናል የሚል አንድ አባባል አለ እና በዛ መሰረት ግዴታ ይህንን መጠበቅ ሁላችንም ኃላፊነት ነው። መከላከያ ሰራዊት ቶሎ አፋጣኝ ምላሽ ይሰጣል ብዬ ተስፋ አደርጋለሁኝ። ትላንትና ያየነው አንድ በጣም በርካታ ምርኮኞች ገቢ የመሆናቸውን ነገር ተመልክተን ነበር። ትላንት በአፋር የመጡ የህወሓት ታጣቂዎች በጣም በርካታ የሚባሉ ምርኮኛ እየሆኑ ነበረ። እንዴት ነው እሱ ይህን ነገር እናንተም እያያችሁ ነው ወይ? እግረኞቻቸውን የመማረኩ ነገር አካባቢዎችን እንዴት ነው? እስቲ በእግረኛው በኩል ያለውን ነገር እና የተገኘው ውጤት ምንድን ነው የሚመስለው? በጣም የሚገርምህ ነገር እነሱ እንግዲህ ያሰለፉት ኃይል በጣም ሰፊ የሆነ ኃይል ነው። ከ80 ሺህ እስከ 100 ሺህ ያለ ነው። የኛ ደግሞ ያን ያህል የሚባል እዚህ ግባ የሚባል አይደለም። በ10 እጥፍ በ11 እጥፍ የሚበልጡን አካላቶች ናቸው እዛ ቦታ ላይ እንትን ያሉት። ግጥም በጣም በሚገርም ሁኔታ ደግሞ በእግረኛ የመጡትን ሰዎች በአብዛኛውን ያለቁባቸው ነው ያለው። አንድ አፋር ሲሞት 100 ሰው ገሎ አካባቢ ነው የሚሞተው። ትልቁ ነገር ምን መሰለ፣ ሂውማን ዌቭ ነው የሚጠቀሙት። የመጀመሪያ ሰዎችን ይልኩብሃል። አንተ ረፍርፈህ 30 ጥይት ነው እንግዲህ አንድ ካርታ የሚይዘው። ያን ካርታ ስጨርስ ሁለተኛ ቀይረህ እንደገና ሌላ ደግሞ እንትን ስትል ሶስተኛ ላይ መሳሪያ የያዘ ሰዎች ናቸው እንትን ላይ የሚሉ እነሱን ስትጋፈጥ ሂማኖቭ አንተን ይዞ ይሄዳል። እንዲህ አይነት ስራ ነው እየሰሩ ያሉት። በጣም ከሚገባው በላይ ሰው እያስጨረሱ ነው። ግን ዋናው አላማቸው ምንድን ነው? የሚሞተውን ሞቶ ከዛ በኋላ ላይ ሌላው ሀይል ቦታውን ይቆጣጠረዋል አይነት ነገር ነው እንቅስቃሴያቸው የሚያደርጉት። በሚገርም ሁኔታ በጣም ብዛት ያላቸው እንትኖቻቸው ነው የሞቱት፣ ወታደሮቻቸው ነው የሞቱት።
ይሄ ስፔሻል ፎርስ ያለው እንትኖቻቸውም ብዙ እንትን ብለዋል። በተለይ ደግሞ በርሃሌን ከተቆጣጠሩ በኋላ የሚቀጥለው ሐመድ ዒላ ተብሎ የሚጠራው በዚህ አሞሌጮ የሚመረትበትን አካባቢ ለመቆጣጠር ጥረት አድርገው ነበር። እንግዲህ በተበታተነ ኃይል ነው የነበረው ኃይል፣ ምክንያቱም በአንድ ጊዜ ወደ አምስት ወረዳ ነው የወረሩትና ኃይላችንን እኛ በአንድ ላይ ማሰባሰብ አልተቻለም ነበር። በተበታተነ ኃይል እንኳን ሊገቱ ችለዋል። ከባድ መሳሪያቸው ላይ ነው እንዳልኩ የአፋር ህዝብ እየጠየቀ ያለው ከባድ መሳሪያውን ብቻ። በከባድ መሳሪያ ምላሽ ሊሰጥ የሚችል ኦር የፕሌን ድብደባ ማድረግ ከቻላችሁ ሌላውን አንጠይቃችሁም፣ እኛ መከላከያ ባይገባም ችግር የለብንም ነው እያሉ ያሉት። ስለዚህ ያንን ማድረግ የሚችል ኃይል በመጥፋቱ እንጂ በምድር ላይ ያለው ነገር በጣም በሚገርም ሁኔታ ሬሳ በሬሳ ተደራርበው ነው ፈርጠው የሚሄዱት። ያ ነው ያለው ሁኔታ እና በጣም ጥሩ ስራ እየተሰራ ነው። ግን ይሄ የከባድ መሳሪያው ነገር ከሩቁ ነው የሚተኮሰው። አንተ ሴቶችና ህጻናቶችን መከላከል በማይቻልበት ሁኔታ ነው ያለው። ምሽጋችን እላያችን ላይ እስከሚፈርስ ድረስ ነው ከባድ መሳሪያው ምን ያህል ከባድ መሆኑን ለማየት። እንግዲህ እንደዚህ አይነት ነገር ነው የተፈጸመ ያለው ማለት ነው። ልክ ነው። በተለይ የከባድ መሳሪያው ነገር በድጋሚ በጣም አሳሳቢ መሆኑን እንግዲህ ይህም ነው ሰዎችን እንዲፈናቀሉ ያደረገው እና ከባድ መሳሪያው ነገር በጣም አሳሳቢ መሆኑን ሁላችንም እንረዳለን። ከተፈናቃዮች ጋር በተያያዘ ያለው እገዛ እንዴት ነው? ባለፈው በአይዞን በኩል የተሰበሰበ እርዳታን የዲያስፖራ ኤጀንሲ ማድረሱ ሲዘገብ ሰምተናል። እንዴት ነው ውጤት ያለው አጥጋቢ የሚባል እርዳታ ነው ወይ የመጣ ያለው ወይስ ተጨማሪ እርዳታዎች በምን መልኩ ነው መሄድ ያለባቸው? በምን መልኩ ነው መታገዝ ያለባቸው? ከእርዳታስ ጋር ተያይዞ ምን ምንድን ነው በጣም አሁን አስፈላጊ የሆነው ነገር? ተፈናቃዮችስ የት ነው ያሉት የሚለውን ነገር እስቲ ደግሞ ንገረን። እንግዲህ ከአሁን በፊት ሲደረግ የነበረው እርዳታ ለምሳሌ እናንተ መታችሁ በነበረበት ሰዓት ከጭፍራ ከአካባቢ ተፈናቅለው የነበሩ አምሳ ተብሎ የሚጠራ አካባቢ ላይ የተሰበሰቡ ናቸው። አሁን አዲስ ተፈናቃዮች 300 ሺህ በላይ የሚሆኑ የአፋር ማህበረሰብ ነው በዚህ ከአምስት ወረዳዎች የተፈናቀለው። ስድስተኛ ወረዳ ዳሎል አለበት። ስለዚህ በቂ እርዳታ አይደለም። የመጡ እርዳታዎች አሉ። ከዲያስፖራ ኤጀንሲም ለምሳሌ የኦሮሚያ ልማት ማህበርም 2-3 መኪና አምጥቷል። ግን በሁለት በሶስት መኪና ሊሸፈን የሚችል እርዳታ አይደለም። እኔ ቦታው ላይ ሄጄ ለማየት ችያለሁ። በተለይ አፍዴራና 60 ተብሎ የሚጠራ አካባቢ ላይ ሁለት ቦታ ነው ትልቁ ካምፕ። ዛሬ ከፈረንሳይ የአጃንስ ፍራንስ ፕሬስ ጋዜጠኞች ቦታው ላይ ሆነው ልባቸው ተነክቶ እኔን ኢንተርቪው አድርገውኛል። ይሄን አይነት ሁኔታ ባለበት ሁኔታ እንዴት ነው የአፋርን ህዝብ መርዳት የሚቻለው የሚል ጥያቄ እያቀረቡ ነው። ስለዚህ እርዳታው በተጠናከረ መልኩ መሄድ እንትን ማለት አለበት። ሰው የሚበላው የላቸውም፣ የሚጠጡት የላቸውም። ከቤት ውስጥ ተፈናቅለው ሲሄዱ የለበሱትን ልብስ ብቻ ነው ይዘው የወጡት በጣም በሚያስገርም ሁኔታ። ወያኔ ደግሞ እያደረገ ያለው የአፋርን ህብረተሰብ ትሮማታይዝ ማድረግ ብቻ አይደለም፣ በህይወቱ መኖር እንዳይችል ጭምር። እኔ አንድ እናት ያሉኝን በጣም በሚያሳዝን ሁኔታ ስነግርህ አህዮቻችንን እንኳን አረዷቸው አለች። እንግዲህ አህያ ምን አድርጋ ነው የምትታረደው? አፋር ህዝብ ለምን አንድ ውሃ እንዳያመጣበት ሄዶ እቃ ጭኖ እንዳይሄድበት በአህያው እንኳን እንዳይጠቀም ከሱ ከዘር ማጥፋት ላይ በላይ የሆነ ነገር ነው። እንግዲህ ምክንያቱም እናቶች በጣም በሚገርም 8 ቀን 8 ሌሊት ተጉዘን ነው እዚህ ሪፊውጂ ካምፕ ውስጥ የመጣ ነው ያሉት። እንግዲህ ምን ያህል ከባድ ቢሆን ነው ልጇ ጠፍቷት ቤት ወጥቶ የነበረ የ9 ዓመት ልጇን ማግኘት ሳችል ሁለት ልጆቿን ይዛ 8 ቀን 8 ሌሊት ተጉዛ በዚህ በ45 ዲግሪ ሴንቲግሬድ በሆነ ሙቀት ላይ ተጉዛ እዛ ሪፊውጅ ካምፕ አግኝቻት። እኔ ያው አፋረኛ ስለሆነ ነው እንጂ እዛ ላለቀቅ ያለው እንትን የምትደረገ የ9 ዓመት ህፃኗን እስካሁን ድረስ አላገኘችውም። እንግዲህ ይሄ ያለበት አንድ በሽተኛ ልጅ የነበራት እየጎተትኩኝ ግማሽ መንገድ ይዤው መጥቼ ከዛ በኋላ ከባድ መሳሪያው ማስቆሚያ ሲያጣ ጥየው ሄድኩኝ ልጄን ፓራላይዝ የነበረ የ17 ዓመት ልጅ ነው አለች። እና በበሽታ እንትን ብሎ ከወገቡ በታች እግሩ ሁሉ አይሰራም ነበር። እንግዲህ ጅብ በልቶት ሊሆን ይችላል ወይ እነሱ ወስደውት ሊሆን ይችላል አላቅም። ሌላዋ እናት ደግሞ በአይኔ ያየሁት ሽማግሌዎች 80 90 ምናምን እና በቃ በመጡ ቁጥር ሰውን እየረሸኑ የእኛ እንትኖች የሞቱ ሰዎች ጅብ ነው የበላቸው ብላ ነው የገለጸችው። እንግዲህ ምን ያህል አረመኔነት! እነዚህ ሰዎች አይደለም የአፋርን ህልውና የኢትዮጵያውያን ህልውና አይደለም የእንስሳትን ህልውና
ከአደጋ ውስጥ የጣለ አካሄድ እየሄደ ያሉበት ሁኔታ ነው ያለው። በጣም የሚያሳዝነው ይሄ ነው። ብዙ ሰዎች ያለመጠለያ ቀርተዋል። ብዙ ሰዎች ያለ ንብረት ቀርተዋል። ብዙ ሰዎች የሚበሉትና የሚጠጡት የሌላቸው በመሆኑ ሁሉም ኢትዮጵያዊ በመረባረብ እነዚህን 300 ሺህ የሚጠጋ ሕዝብ የመመገብ የማብላትና የማጠጣት እንዲሁም መጠለያ ጊዜያዊ መጠለያ እንኳን ውስጥ እንዲጠለሉ ለማድረግ ሁላችንም መረባረብ አለብን ብዬ ነው ማስገንዘብ የምፈልገው። ጋስ በእውነት በጣም የሚያሳዝን ነገር ነው ያየን ያለ ነው እየሰማን ያለ ነው። እንግዲህ ይህንን ኢትዮጵያውያን በሙሉ ይረዳሉ ብዬ አስባለሁኝ። እኔም ባሉን ሚዲያዎች ይህንን ጥሪ እናቀርባለን። እናንተ ያዘጋጃችሁት ይህንን በጊዜያዊ ሁኔታ ለማስተባበር የሚረዳ እገዛ የእገዛ ማሰባሰቢያ ወይም እንትን እንዳለ ሰምቻለሁኝ፣ ነግሬ ነበር ከዚህ በፊት። አፋር ዴቨሎፕመንት አሶሲሽን በሚባል ድርጅት ወይም ደግሞ እንደዚህ ተመስቷል ይመስለኛል። እና ከዛ ጋር በተያያዘ የባንክ ቁጥር 1044 59 56 159 በኮሜርሻል ባንክ በኩል እገዛችሁን ብታደርጉ ብላችሁ ጠይቃችኋል። እና ልክ ነኝ ይሄ ነገር? አዎ ትክክል ነው። የአፋር ልማት ማህበር ከተመሰረተ ብዙ ጊዜ የሆነው በአብዛኛውም በልማት ስራዎች ላይ የሚንቀሳቀስ ድርጅት ነው። አሁን ለጊዜው አካውንቱን እንድንጠቀምና ከዛ እያወጣን ኤመርጀንሲ የሆኑ ስራዎች እንዲሰሩ እንትን ይዟል። በቀደም ዕለትም ያንን እንትን ካሉት ጋር ሄደን ነው እዛ ቦታ ላይ ስንሰጥ የነበረው። አሁንም ደግሞ አንዳንድ ሰዎች ጎፈንድሚ ብትከፍትልን ብለው ይጠይቋሉ። ስለዚህ በዚህ በሁለት ቀን ውስጥ እልክልሃለሁ ሊንኩን ጎፈንድሚውን በመጠቀም ይሄንን መድረስ ያልቻሉ ሰዎች ጎፈንድሚ ይቀልናል ያሉ ሰዎች አሉ። እሱንም በማሰባሰብ እንግዲህ ለእንደዚህ ላለው ለተጎዳ ህብረተሰብ በእናንተ ስም እዛ ለማድረስ እኛም ዝግጁ ነን። የተወሰነ ጊዜ ነው እዚህ ያለሁት፣ ምክንያቱም መመለስ አይቀርም ወደ ኢሮፕ። ግን ከዛ በፊት ያለውን ሁኔታ የዕለት ከዕለት ሁኔታውን ከእናንተ ጋር በመሆን በተለይ የኢትዮጵያ ሚዲያዎች አንድም ሽፋን ያልሰጡበት መንግስትም እኔ ለምን መደበቅ እንዳስፈለገው አላቅም፣ ጦርነቱ እዚህ አካባቢ የለም እስከ ማለት ግን 300 ሺህ የሚሆን ህዝብ የተፈናቀለበት ጦርነት ቀላል የሚባል ጦርነት እንዳልሆነ ነው መገመት የሚቻለው። ስለዚህ በሚዲያ ለምትሰጡንም ድጋፍ እኔ በጣም ነው የማመሰግነው። ምክንያቱም ሀገር ውስጥ ያሉት ይህን ያህል ሽፋን የማይሰጡበት ምክንያትም አልገባኝም። ምክንያቱም ይሄ ህዝብ ትናንትና ኢትዮጵያን ለመታደግ መስዋዕትነት የከፈለ ትናንትና ሚሊዮን እንዳያዝ ብዙ ብዙ የሆኑ ህይወቶችን እየገበረ ዛሬ ደግሞ በኢትዮጵያዊነቱ እኔ ወላሂ ነው የምልህ አቤ፣ ሽማግሌዎች ዛሬ እኛ ኢትዮጵያኖች አይደለንም ወይ? ምክንያቱም ትናንትና ኢትዮጵያ ብሎ ማለት ወይም ደግሞ የኢትዮጵያ የፌዴራል መንግስቱ እንዲነሳ ሚል ነበር ወይ እንትን ማለት የነበረበት የዛ ጠረፍ ላይ ስለሆነ አፋርን ብቻ የሚነካ ጦርነት ላይ ብቻችን የተጣልንበት ምክንያት አልገባንም ብለው በጣም ኢትዮጵያዊነታቸውን ኮሽን እስከ ማድረግ ድረስ የደረሱ አለ። ግን በጣም የሚያስደስተው ነገር ምንድን ነው? እኔ ኢትዮጵያ አይደለሁም የሚል አፋር አታገኝም። ምክንያቱም ግለሰቦች ሊያጠፉ ይችላሉ፣ መንግስት ሊያጠፋ ይችላል፣ የተለሰው ሊያጠፋ ይችላል። ግን ኢትዮጵያዊነትን ማንም ቆርሶም ቀንሶም ሊሰጥህ የሚችል አለመሆኑን በደንብ ይገነዘባል። ግን ሁሉም ኢትዮጵያዊ አትሊስት መንግስት ምን እንዳለበት አላውቅም፣ እሱን ነው እነሱ ራሳቸው ነው የሚያውቁት። ያለባቸው ችግር ሊኖርበት ይችላል፣ ግን አትሊስት ይሄን ህዝብ አለንልህ ሊሉት የሚገባው አሁንም ይስኖቱ ሌት ነው የምለው። አሁንም ይሄ ህዝብ ኖ የኔ መንግስት ነው የሚለውን ድጋፍ ይሻል፣ የኔ መንግስት ነው የሚለውን ሪአክሽን ይፈልጋል። እንደገና ደግሞ የኢትዮጵያ ህዝብ ወገኑ ወንድሙ የሆነው ደግሞ እየረዳኝ ነው አትሊስት መንግስት እንኳን ዝም ይሰማል። ጋ ስልክ መጣብ መሰለኝ ተቋረጠ በመሀል። እኔ እኮ ነው እንትን ብሎ የነበረው ተቆጥቶ የነበረው እንጂ ስልክ አይደለም። ኢትዮጵያ ኔትወርክ እንደዚህ ነው። ስለዚህ ይሄ ህዝብ ከኢትዮጵያ ወገኖቹ የሚጠብቀው ነገር አለ። ዛሬ ወደፊት እንደ ታሪክ ልናወራው የምንችል ከአፋር ህዝብ ጎን እንደዚህ ሆነን ቆመናል ብለን በራሳችንም ሳትስፋክሽን በራሳችንም በኢትዮጵያዊነታችንም ልንኮራ የምንችለውን ዛሬ በችግር ላይ ያለ ስንረዳው ስለሆነ ሁሉም ኢትዮጵያዊ አፋር ነው። ምክንያቱም አንተ ታውቃለህ ፕሬዚዳንት ሀጂ አወል አርባ እናንተ ባላችሁበት ከአሁን በኋላ ሁላችሁም አፋሮች ናቸው የሚል ማዕረግ የተሰጠ ነው። ስለዚህ ለአፋር መጮህ የእኛ ብቻ ኃላፊነት አይደለም፣ የሁላችንም ኃላፊነት ነው። በዚህ ያንን ኃላፊነት የመወጣት ግዴታ አለብን ነው የምለው።
ጋስ በጣም ነው የማመሰግነው። እንግዲህ ያንኑ ነው የምናደርገው። እንዳልከው ትላንትና ማጋጣሚ በዚህ ጉዳይ ላይ እኔም ሳወራ ነበረ። በተለይ ምርኮኞች የተያዙትን ምርኮኞች እያየን ነበረ። እንግዲህ የአፋር ጀግንነት ይቀጥላል። እኛም ከአፋር ጎን መቆማችንን እንቀጥላለን። መንግስትም ቅድም እንዳልከው ያሉበት ችግሮች ሊኖሩ ይችላሉ፣ ወይም ደግሞ እሱ የሚገልጻቸው መንግስት እንደ መንግስት የሚገልጻቸው የራሱ የሚነግረን ነገር ይኖራል ብለን ተስፋ እናደርጋለን። ግን ደግሞ አክሽን ያስፈልጋል የሚለውን ጥሪ እናስተላልፋለን። ጋስ በጣም ነው የማመሰግነው። እኔም በጣም አመሰግናለሁ አቤ። ደህና ሁንልኝ። መልካም ወዳጆች፣ እንግዲህ የተከታተላችሁትን ይመስላል። ገአስ እንግዲህ የነገረን ነገር ይህንን ይመስላል። አጠቃላይ በአፋር ልክ በአሁኑ ሰዓት ያለው ሁኔታ ይህንን ነው ማለት ነው። እንደዚህ አይነት መልክ ነው ያለው። የሚመለከተውን አካል እንግዲህ በድጋሚ አደራ አደራ ማለት እንፈልጋለን። እኛም ደግሞ እንደ ኢትዮጵያዊ እንደ የኢትዮጵያ ጉዳይ እንደሚያገባው ሰው ደግሞ እኛም በአፋር ጉዳይ ላይ መረባረብ አለብን። በምን አይነት መልኩ አፋር እናግዝ የሚለውን እንግዲህ ወደፊት የምናሳውቅ ነው የሚሆነው። አመሰግናለሁ ወዳጆች ስለተከታተላችሁኝ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር ለዘላለም ትኑር። ፒስ ወዳጆች።